ከጀነራል ባጫ ደብሌና ከኢንጂነር ስለሺ በቀለ ተነስቶ አምባሳደር ሌንጮ ባቲ ላይ ያረፈው ሹምሽር ብዙ ያባባለ ነው። ያልተጠበቀው የስልጣን መልቀቂያ ወረቀት ከወደ አሜሪካ ሲመጣ ኬንያና ሳውዲንም አናግቷል። ኢትዮጵያ ባለፉት 5 እና 6 ዓመታት ለቁጥር የሚታከቱ ችግሮችን አስተናግዳለች። መሬት ረግጠው መሳሪያ ታጥቀው አባላት አሰባስበው አላማን ግቦ የሚዋጉ እንደ ሸኔ ህዋትና ፋኖ ያሉ ቡድኖች ከሚሶቹ ከመንግስት ጋር ሲዋጉ የነበሩ ከሚሶቹ ደግሞ አሁንም ድረስ እየተዋጉም ያሉ ናቸው። ይሄ ፊት ለፊትም በሽምቅም የሚደረግ ውጊያ ነው። ረብጣ ዶላር ወጥቶባቸው የውጭ ምንዛሪ ተከፍሎባቸው በሚመጡ ቦምቦች የታጀበ ጦርነት ነው። ቱርክ ሰራሽ ድሮኖችም ጨዋታ ቀያሪ ሆነው የተሰለፉበት ታንክና መትረየስ የወታደሮችን ስጋ ለሰማይ አሞራና ለምድር አራዊት ጭዳ ያደረጉበት አስከፊ ጦርነት ነው። ከዚህ በመሳሪያ ላንቃ በሚወጣ ድምጽ ጉልበት ከሚለካኩበት ጦርነት ባልተናነሰ መልኩ ኢትዮጵያ በሌላው መስክ እንዲሁ ላስጨራሽ ትግል ውስጥ ነበረች። ግብጽ የምትባል ባላንጣ አባይ በሚባል ሽንጠረዥም ወንዝ ምክንያት የወገብ ቅማሎናብን እድሜ ዘመኗን እየገፋች ነው። ይህ ከግብጽ ጋር የገባንበት የቃላት ጦርነትና ዲፕሎማሲያዊ ፍትጊያ ደግሞ ከጎረቤት ሀገር ሱዳን ጀምሮ እስከ ልዕለ ሀያሉ አሜሪካ ድረስ እሰጥ አገባ ውስጥ ያስገባን ጉዳይ ነው። ጭራሽ በአንድ ወቅት ያሻቸውን በመናገር የሚታወቁት በወቅቱ የአሜሪካ ፕሬዚዳንት የነበሩት ዶናልድ ትራምፕ ግብጽ ከፈለገች የህዳሴውን ግድብ በቦምብ ልታጋየው ትችላለች ብለው እስከ መናገርም ደርሰው ነበረ። በህወሓት ሰሜን እዝ ላይ የተከፈተው ጥቃትና በህዳሴው ግድብ ምክንያት እየተፈጠረብን ጫና ልክ ተማክሮ እንዳደረጉት ነገር በተመሳሳይ ሰዓት ነበር የተከሰቱት። ታዲያ በእነዚህ ሁለት ግንባሮች በርካቶች በአውደ ውጊያ መስዋዕትነት ከፍሏል። በዲፕሎማሲው መስክም በግርምት እጅን በአፍ ላይ የሚያስጭን ገድል ፈጽመዋል። እነዚህን የሁለት ጽንፍ ጦርነቶች ሲመሩ ከነበሩት ሰዎች መካከል ዶክተር አብይ ነበልባሉ እያሉ የሚያሞካሿቸው ጄኔራል ባጫ ደበሌና ዶክተር ኢንጂነር ስለሺ በቀለ ደግሞ በየግንባራቸው ከፍተኛውን ድርሻ የተወጡ ሰዎች ናቸው። ታዲያ እነዚህ ብርቶች ኢትዮጵያን ወክለው ባህር ማዶ የሻገሩ ዘንድ አምባሳደር የሚል ባጅ ተለጥፎባቸው አሜሪካና ኬንያ ከገቡ ዘለግ ያለ ጊዜናት ቆጥረዋል። በዚያ መከላከያ ጥቃት በተነዘረበትና የሰው ሁሉ ልብ ካሁን አሁን ምን ይፈጠር ይሆን እያለ በሚሰጋበት ሰዓት ጠቅላይ ሚኒስትሩ ከጠሯቸው የቀድሞው ሰራዊት አባላት መካከል አንዱ ጄኔራል ባጫ ደበሌ ነበሩ። ጄኔራሉ አገር ግልጋሎታቸውን ትፈልጋለችና ጨርቄን ማቄን ሳይሉ ሲንቀለቀል የነበረው የጦርነት ሰዓት ውስጥ ሰተት ብለው ገቡ። ይሄ አድቬንቸር ፊልም እንኳን እንዲህ በፍጥነት የሚያልቅ አይደለም። ይሄ በእውነቱ ሰራዊታቸውን ወስደው ሌላ ቦታ ቆይቶ በኋላ ነጻ ያወጡናል ብሎ የሚጠብቁ ተስፋ ያልቆረጡ ወገኖች ስላሉ እነሱም ተስፋ እንዲቆርጡ ከወዲሁ ላበስልላችሁ ወይም ልጥሪ ላቀርብላችሁ እወዳለሁ። ጄኔራሉ ምሁር ናቸው ይባልላቸዋል። የተማሩት ወታደራዊ ሳይንስ ብቻ አይደለም፣ የመጀመሪያ ድግሪያቸው ህግ ነው። ድንቅ ውጤት በማምጣት የተመረቁ እንደሆኑም የቅርብ ሰዎቻቸው ያወጋሉ። ሁለተኛ ድግሪያቸውን የሰሩት ደግሞ በአመራር ሳይንስ ላይ ነው። በሰሩባቸው ቦታዎች ሁሉ ውጤታማ ናቸው። ምክንያቱም የሚሰጡት አመራር ተለምዷዊ ሳይሆን በእውቀት ላይ የተመሰረተ ነውና። ለውጥ ይወዳል የሚባልላቸው ጄኔራል ናቸው። ይህ በወታደሩ ዘንድ በደንብ ይታወቃል። የሆነ ለውጥ ሲያስፈልግ እስኪ ባጫን እዚያ እዝ አንድ ጊዜ አይቶ እንዲመጣ ላኩት ይባላል አሉ። ሁሌም ወጣት ናቸው፣ ምክንያቱም አካላዊ እንቅስቃሴ ማድረግ ባህላቸው ነውና። በመሆኑም እርጅና የሚባል ነገር ሲያልፍ አይነካቸውም። ስለ ጄኔራሉ ማንነት የጎለ ኦዳ፣ ቦርቃ፣ በደኖ፣ መዩ፣ የባሌና የጅማ ወረዳ ነዋሪዎች ምስክር ናቸው። ያለ እድሜያቸው ከሰራዊቱ በጡረታ ተገልለው ከቆዩበት ሲመለሱ ያሳዩት ቆፍጣና አመራር በህወሓት መንደር ከፍተኛ ሽብርን የፈጠረ ነበረ። ለዚህም ነው በርካታ ሉባልታዎችን ሲያስወራባቸው የነበረው። እንዲያውም አንዴ ጄኔራል ባጫ ደበሌን ከ30 ታንኮች ጋር ማርከናል ብሎ ወሬ አናፍሶ ነበረ። ይህን የሰሙት ጄኔራሉ ከ30 ታንክ ጋር ተማርከዋል መባሉን በማስመልከት በማዕከላዊ ትግራይ ተራራማ ስፍራዎች ሆነው እንዲህ የሚል መግለጫ ሰጡም። ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው የማዋጋው፣ ውጊያውንም የምመራው፣ መረጃውን የተናገረውንም ሰው አውቃለሁ። 50 አለቃ ሆኖ ስመራው ነበረ።
እግሪያው ጭኝ ብሎ ለራሱ እንዳይማረክ መግቢያ መውጫ የጠፋው ኃይል ባጫ ደብሌ የሚባለውን እንዴት አድርጎ ሊማረክ ይችላል? ባጫ ደብሌ ሊማረክ ቀርቶ ባይኑ ላይ የማይችልበት ቦታ ላይ ነው ያለ ነው ነበር ያሉት። መቼም ጀነራሉ ንግግር አዋቂ ናቸው። ውጊያ ምን እንደሆነ ጦርነት ምን እንደሆነ ማያውቁ ሰዎች እንዲህ አይነት መሪን ማረክን ሲሉ ሲናገሩ አይደንቅም። የመጀመሪያውን ግንባር ቀደም ያለውን ሰራዊት መማረክ ያቃተው ጀነራል ወይም ደግሞ ወታደር የግንባሩን መሪ መማረክ አይችልም። በመጀመሪያ ደረጃ ግንባር ያለውን ወታደር መምራት መማረክ መቻል አለብህ። እሱን ልትማርክ ደግሞ እኔ ምን አይነት ውጊያ ነው ማካሄደው? ከማን ጋር ነው ምዋጋው? እንዴትስ ዋጋለው ብለህ ማሰብና ያን መመለስ መቻል አለብህ። ሚሊሻ ሰብስበህ የጦር መሳሪያን ከመከላከያ ሰራዊት ዘርፈህ ስላስታጠቅ ጦርነትን አካሄዳለው ሚሉ ጂሎች ናቸው የተሰባሰቡት። ጦርነት እንደዚህ አይደለም። ሚሊሻ ሰብስበህ የጦር መሳሪያ ብረት ስላሸከምከው ጦርነት አካሄድኩ ማለት አይቻልምና። ስለዚህ ይሄንን ማያውቁ ሰዎች የግንባር መሪን ማረክን ቢሉ እንትን አይደለም የሚደንቅ አይደለም እና ያ ውሸት መሆኑን እና ይሄው ዛሬም እየበራን ነው። በማዕከላዊ ትግራይ ተራራ ውስጥ ነው ያለነው። ምናልባት ነገ ተነጎዳ ከጀነራል አበባው ጋር ሆነን በአንድ ላይ ለእናንተ ለራሳችሁ ኢንተርቪው አብረን እንሰጣለን። ከዛ በተረፈ መማረክ መጣም በእነዚህ አንማረክም። ምክንያቱም የሚማርክ ነገር ስለሌላቸው በእነዚህ አንማረክ። የምንማረክ ከሆነ በኢትዮጵያና በኢትዮጵያ ሕዝብ ብቻ ነው የሚሆነው። ስለዚህ ሁለተኛው ለነግራችሁ የፈለኩት ይሄ ነው። ከዛ በተረፈ ድል በድል ላይ ያስመዘገብን ነው ያለ ነው። ይሄን ጁንታ ካቴና አስገብተንለት ወደ ፍርድ ቤት ማቅረባችን የማይቀር ነው። እኚህ ያውደውቂያው ላይ ነበልባልና የሚዲያው ድምቀት የነበሩት ጀነራል ታዲያ ሙሉ አምባሳደር በሚል ማዕረግ ባህር ማዶ እንዲሻገሩ መደረጉን ሲሰሙ በርካቶች ደንግጠው ነበር። ክብርት ፕሬዝዳንቱ አምባሳደር ሳህለወርቅ ዘውዴ በወቅቱ በሰጡት የአምባሳደርነት ማዕረግ ላይ የተካተቱት ሌላ አነጋጋሪ ሰው ደግሞ ዶክተር ኢንጂነር ስለሺ በቀለ ነበሩ። የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ በቀዳሚነት ስማቸው ከሚጠቀሱ ሰዎች መካከል አንዱ ምናልባትም ዋነኛው ሰው ናቸው። በተለይ ከሱዳንና ግብጽ ጋር የግድቡ ግንባታና ኦፕሬሽን በተመለከተ በሚካሄደው ከባድና የተራዘመ ድርድር ውስጥ ኢትዮጵያን ወክለው ከፊት የሚቀርቡት ኢንጂነር ስለሺ ነበሩ። አዲስ አበባ፣ ካርቱም፣ ካይሮ፣ ዋሽንግተን፣ ኮንጎ ኪንሻሳ፣ ኒውዮርክና በሌሎችም ስፍራዎች ሲካሄዱ በቆዩት የህዳሴው ግድብ ድርድሮች ላይ ኢትዮጵያን ወክለው የሚደራደሩ ከፍተኛ የአገሪቱ ባለሙያዎችን በመምራት የሚሳተፉ ነበሩ እኚሁ ግለሰብ። ሚስተር ፕሬዚደንት, we are dealing with a hydroelectric dam project which is not the first of its kind in Africa or in the world. We are building a reservoir to store water that will generate electricity by heating turbines. For your information, the GERD reservoir is 2.5 times smaller than that of the Aswan Dam in Egypt. Perhaps what puts the GERD in distinction from other projects is the extent of hope and aspirations it generated for 65 million Ethiopians that have no access to electricity. It is also unique because the construction of this $5 billion dam is financed by the blood, tears, and sweat of ordinary Ethiopians. The GERD is a right dam built at the right place for the betterment of people in the broader region. Our unfortunate inability to utilize the Nile River so far is deeply embedded in the psychology of our people. Two famous Ethiopian proverbs underscore this point. Gowwan bishan kessa dabbate ebota, or
የአባይን ልጅ ውሃ ጠማው። Both roughly translates to the irony of the tribulations of a poor man who stood in the middle of a river and lamented about experiencing extreme thirst. To change this generational lament, we have nowhere to look but the Abay or Nile Basin, in which 2/3 of Ethiopia's water resources is found. In this mighty river, which we share with our neighbors, our people so hope to extricate themselves of darkness and march towards it by building the gird. የህዳሴው ግድብ ድርድር ከስምምነት ሳይደርስ የግድቡ ሙሌት መከናወን የለበትም በሚል ሱዳንና ግብጽ ለዓመታት አጥብቀው ቢከራከሩም ስምምነት ተደረሰም አልተደረሰ ኢትዮጵያ ግድቡን በውሃ መሙላቷን አታቆምም በማለት የሀገራቸውን ቁርጥ ያለ አቋም በተደጋጋሚ ግልጽ በማድረግ የብዙዎችን ለማነቅ የተዘጋጀ እጅ እንዲታጠፍ ያስገደዱ ብርቱ ኢትዮጵያዊም ነበሩ። ባለትዳርና የሁለት ልጆች አባት የሆኑት ዶክተር ኢንጂነር ስለሺ በቀለ አሜሪካ በተባበሩት መንግስታት ድርጅት ስራቸውን ለቀው አገራቸውን ለማገልገል የመጡት ቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀረበላቸው ጥሪ ነበር። ከሚገርመው እኛ እንደ በተመልካም ተደራዳሪ ከስራቸው ተነስተው አምባሳደር የሆኑበት ሰዓት እጅግ ፈታኝ መሆኑ ነበር። በአባይ ጉዳይ ላይ ግብጽና አጋሮቿን በራስ አቋንቋ የሚሞግቱ ሰዎች ያኔውን የስለሺ በቀለን ከአባይ ጉዳዮች ገለል ለመደረግ የገለጹት እንዲህ ነበር። ዲፕሎማሲ ማለት አገረን መሸከም ነው። አገሪቱ በዲፕሎማሲ ኪሳራ አራቁቷን በቀረችበት ሰዓት ላይ ስለሺ በቀለን የመሰለ የኢትዮጵያ ተሟጋች መድረከኛ ከነሉን ዘተደራዳሪነት ገሸሽ ማድረግ ኢትዮጵያን መጥቀም አይደለም። ክብራትና ክብራን ሁለተኛው የግድባችን እንቅፋት የአባይ ተጋሪ አገር በተለይም የግብጽ በግድቡ ላይ እንቅፋት ሆኖ የሚቆየትና የግድቡን በሶስቱ አገሮቻችን መካከለ የሚደረገውን ድርድር በቴክኒካዊ መፍትሄ መፍታት ሲቻል ጉዳዩን የፖለቲካና ዓለም አቀፍ ገጽታ እንዲኖረው የማድረግ ያላሰለሰ ጥረት ከግብጽ በኩል ስለሚደረግ ነው። የህዳሴ ግድብ ከተጀመረበት ጊዜ ጀምሮ ግብጽ ግድቡ ይጎዳኛል ከሚል መነሻ ተቃርኖ ይዛ የተነሳ ሲሆን መሰረቷም ውሃውን በብቸኝነት የመጠቀም ፍላጎት ኢትዮጵያ የሌለችበትና የአባይን የመጠቀም መብት የሚከለክል ውሎችን በተለይም ውሃውን ለሁለት ሀገር ብቻ በማካፈል ለመከራከር የምታደርገው ሙከራ መሆኑ ፍንትው እያለ መጥቷል። ኢትዮጵያ የህዳሴ ግድብን በተመለከተ ለሶስትዮሽ ብሔራዊ ኮሚቴ መፈጠር ምክንያት የሆነውን የዓለም አቀፍ የባለሙያዎች ቡድን እንዲቋቋም ምንም አይነት አስገዳጅ ወይም ሆነ ልማዳዊ አሰራር ሳይኖር ማነሳሳቷ መተማመንን ለማጠንከርና መልካም ጉርብትናን ለመፍጠር እንዲሁም ትብብርን በማጠንከር ሁሉም አገሮች ተጠቃሚነታቸውን የሚያሳድጉበትን ሁኔታ ለማመቻቸት መሆኑ ይታወቃል። ኢትዮጵያም መርሆ ተከትለን ለመብታችንና ለሉዓላዊነታችን የምንሰራ ስለሆነ ይህንን ጉዳይ በደል እንደምናጠናቀቅ እርግጠኛ ነን። ታዲያኚ ከጀነራል ባጫደበሌ ጋር አምባሳደር ተብሎ የተሾሙት ስለሺ በቀለ በገዛ ፈቃዳቸው ከኃላፊነት ለመልቀቅ መጠየቃቸውና ጥያቄያቸው ተቀባይነት ማግኘቱ ሲሰማ ብዙዎች የፈራነው ደረሰ ይጠበቅነው ሆነ አሉ። አብሯቸው አምባሳደር ተደርገው የነበሩት ጀነራል ባጫ አሁንም ባሉበት ረግተው ያሉ ቢሆንም ስለሺ በቀለ ግን እጅ አንስተው በቃኝ ብለዋል። ይህም የስልጣን በቃኝ ጥያቄያቸው ተቀባይነት ማግኘቱ እየተነገረ ነው። ዶክተር ስለሺ በቀለ አሜሪካ ኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል በማቀድ ነው የሥራ መልቀቂያ ያስገቡት። መንግስት አምባሳደር ስለሺ ያቀረቡትን ጥያቄ ከመቀበሉ ባሻገር እርሳቸውን የሚተካ ሌላ አምባሳደር ማዘጋጀቱም ነው የተነገረው። አምባሳደር ስለሺ በቀለን የሚተኩትም ሌንጮ ባቲ እንደሚሆኑ ታውቋል። ዶክተር ስለሺ በቀለን በመተካት በአሜሪካ የኢትዮጵያ አምባሳደር ሆኖ ይመደባሉ የተባሉት አምባሳደር ሌንጮ ባቲ በአሁኑ ወቅት በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው እያገለገሉ ይገኛሉ። አምባሳደር ሌንጮ ባቲ በሳውዲ አምባሳደርነት የተሾሙት 2013 ዓ.ም ምረት አጋማሽ ላይ ነበር። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ በአማካሪነት በኋላ ደግሞ በአምባሳደርነት እያገለገሉ የሚገኙት ሌንጮ ባቲ ቀድሞው የኦሮሞ ነጻነት ግንባር ኦነግ አንደኛው ክንፍ አመራር ነበሩ። እኚህ ሰው
ፖለቲካውን የሚረዱበትና የሚያብራሩበት መንገድ ግን ከብዙዎች ዘንድ ጥያቄ የሚያስነሳ ነው። እኔ አስ ኦሮሞ ናሽናሊስት ሌት ሚ ቴል ዩ ያለችው ኢትዮጵያ እኛን ገድላ መኖር ስለፈለገች የኛን ህዝብ ከሞት ለማትረፍ ኢትዮጵያን አሳድገን ኦሮሞን ኢትዮጵያን ስቃርገን ኦሮሞን ከፍ የሚያድር ዲስኮርስ ተጠቅመናል። ዊ ዲኮንስትራክትድ ኢትዮጵያ ዊ ዋንት ቱ ሪኮንስትራክት ኦሮሞ አሁን በደረስንበት ጊዜ ደግሞ because we feel responsibility we want to play a different role. ኦኬ ፋክቱ ይሄ ነው እና ያለው ሪያሊቲ አሁን ኢትዮጵያ ስትራክቸራሊ የሚያፈርሳት ትሬት የላትም የላትም። የዶክተር አብይ መንግስት የህዝብ ዲስተርባንስ እና probably intergenerational conflict ካልሆነ በስተቀር organized የሆነ group የሳቸውን አሁን መንግስት እኔ እንትን ይለዋል ብዬ አልገምትም። ምርጫ for me it is nothing. ምርጫ ዶናልድ ትራምፕ የሚወልደው ምርጫ ኢትዮጵያ ውስጥ አሁን ምርጫ ምንድን ነው? በሐሳብ ነው ምርጫ? በምንድን ነው? በቂም ነው ምርጫ? በታሪክ ነው ምርጫ? አሁን ኦሮሞ ይሄን መንግስት የሚቃወምበት ምን ግራውንድ አለው? ለምሳሌ just tell me a single reason ይሄን መንግስት ምን ቃወምበት ምክንያት ለኮዝ ነው ወይስ ድርጅት ነው የሚቀድመው?